Premier League አስቀድም ሊቨርፑል እና በርንሊ ትናንትና ፊልድ ላይ ተገናኝተው ነበር። ሊቨርፑል ለሰባዶ በሆነ ውጤት አሸንፏል። ዲጎ ጆታ እንደዚሁም ሳዲዮ ማኔ ናቸው ግቦቹን ማስቆጠር የቻሉት። ማይክል ዲን የጨዋታው የመሃል ዳኛ ነበሩ እና አሰልጣኝ የሊቨርፑል አሰልጣኝ የርገን ክሎፕ ከጨዋታው በኋላ በርንሊ እና ጨዋታው በጣም ሲታችሁ ነበር። በርንሊ ቻርጅ በማድረግ የሚታወቅ ቡድን ነው። ይሄ በተክለቁ መናው ገዘፍ ያሉ በታርጌት ማን የሚጫወት አይነት ቡድን ነው። በመልሶ ማጥቃት በጣም ክፉኛ ጠቃቁ የሚያስፈራ የሆነ ቡድን ለሆነ ይታወቃልና እና አይነት አጫዋቾችን ስለሚጠቀም በተለየም ኳስ ይዞ ለመጫወትና ፕሬስ ለሚያደርጉ ለምጣስ ማስቸጋሪ እንደሆነ የሚታወቁ ቡድን ነው በርንሊና ሊቨርፑል ተናንት አልተመቸው ምንም እንኳን ሁለት ለባዶ ቢያሸንፍም ከዛም በኋላ እንግዲህ አሰልጣኝ የርገን ክሎፕ አስተያየት ሲሰጡ እንግዲህ ለተጫዋቾች ደህንነት ለነሱ ደህንነት ሲባል እነሱን በደም መጠበቅ አለብን በእንደ አይነት አጫዋቾች እስከመቼ መድረስ እንደምንችል ባላውቅም ይሄ ነገር ግን መሆን የሌለበት ነው ያሉንም የበነሪና ጨዋታ ሲተቹ ማለት ነው። የማላኛው ማይክ ዲን ይሄንን ጨዋታ መቆጣጠር እንዳልቻሉ አይነት የሚያሳብቅ ነው ወይም ለተጫዋቾቹ ቀይም ቢጫም ቢሆን መስጠት እንዳለባቸው የሚገልጽ ነው። ግን በጨዋታው ላይ በጣም በሚገርም ሁኔታ ምንም ካርድ ያልተመለከተበት ሆኖ ነው መጠናቀቅ የቻለው ማለት ነው። ዲጎ ጆታ ከኮንስታንቲኖስ ቲስሚካስ የተሻገረለትን ኳስ አስቆጠረ። ትሬንድ አሌክዛንደር አርኖልድ ሳዲዮ ማኔ ግን መገኘት ማይነተኛ ሚና መጫወት ችሎ እንግዲህ ሊቨርፑል በድል ጎዳና ላይ እንግዲህ ቀጥሏል ማለት ነው። ጀመረውን ጨዋታ እንዲሁ ማሸነፉ ይታወሳል። ሌላኛው ጨዋታ ምን መለከተው ማንቸስተር ሲቲና ኖርዊችን ያገናኘው ጨዋታ ነው። ሲቲ ኖርዊችን 5-0 አሸንፏል። ኖርዊች እንዲሁ መሸነፉን ቀጥሏል። ኳስ ለመጫወት የሚሞክር ቡድን ነው ከኖርዊች ነገር ግን በሚጠበቀው ደረጃ አይደለም። ምክንያቱም ቡድኑም እየተመለከተ ነው አሰልጣኝ ዳንኤል ፋርከን ይዞ የተንቀሳቀሰ የሚገኘው ቡድን በዛን ያህል ልብ የሚያሞቃ ጨዋታንም እየተመለከትንበትም አይደለም። ቲም ፑኪ አሁንም እዛ ቡድን ውስጥ አለ። ነገር ግን እንደከዚህ ቀደም እንዳልሆነ ግን የሚያሳብቅ ሁኔታ ነው እንደዚህ የተመለከትንበት። እንግዲህ ትናንት 5-0 ማንቸስተር ሲቲ ሲያሸንፍ በጣም ትልቅ ሚና የነበረው ጋብሪኤል ጄሱስ ነው። ጋብሪኤል ጄሱስ በጨዋታው ላይ እንግዲህ በተለይም ጃግሪሊሽ ግብ እንዲያስቆጥር አመሻሽቱ ማቀበል የቻለው ተጫዋች 100 ሚሊዮን ፓውንድ ወጪ የተደረገበት ጃግሪሊሽ በማንቸስተር ሲቲ ቤት የግብ አካውንቱን አንድ ብሎ የጀመረበትም እንደዚሁ ጨዋታ ሆኗል። ከዚያ ውጪ ጋብሪኤል ጄሱስ ራሂም ስተርሊንግ ላስቆጠራት ግብ መገኘትም አይነተኛ ሜና ተጫዋች ስለዚህ በጨዋታው ላይ ሁለት አሲስት ማድረግ የቻለ ተጫዋች ወንደም ከጨዋታው በኋላ አሰልጣኝ ፔፕ ጓርዲዮላ አንድ ሰው መደነቅም መሸለምም መከበርም ካለበት ሁሉንም ነገር ጠቅሎ መውሰድ ያለበት ጋብሪኤል ጄሱስ ነው። ምንም አይነት ተቃውሞን ማያሳይ ተጫዋች ነው። ሲያሻው በአጥቂነት ሲያሻው በግራ ሲያሻው በቀኝ መጫወት የሚችል ተጫዋች ነው ብሎ አሞጋግሶታል እና በዚህ ተጫዋች ላይ ጥገኛ ሆኖ ይዘልቃሉ የሚለውን እንመለከታለን። ምክንያቱም ካሪኬን ጋር ያለው ዝውውር ስላለ እሱ ላይ ኋላ ላይ የምንመጣበት ይሆናል። ቲም ክሩል በራሱ መረብ ላይ በማስቆጠር ነው እንግዲህ ሲቲዎች 1-0 መምራት የጀመሩ 7ኛው ደቂቃ ላይ ፌራን ቶሬዝ እንደዚሁ ግብ አስቆጥሮ ተሽሯል። ጃግሪሊሽ አይመሪች ላፖር ብራሂም ስተርሊንግ እና ሪያድ ማህሬዝ ናቸው ቀሪዎቹን ግቦች ማስቆጠር የቻሉት ለማንቸስተር ሲቲ። ሌሎች ጨዋታዎችን ስንመለከት ኤቨርተን እና ሊድስን እንመለከት። ሊድስ ከኤቨርተን ሁለት አቻ በሆነ ውጤት ጨዋታቸውን ደምድመዋል። ሊድስ ከኤቨርተን ሁለት አቻ ሲለያዩ ግብ በማስቆጠር ደረጃ ዶሚኒክ ካልቨርት ሌዊን 30ኛው ደቂቃ ላይ በፍጹም ቅጣት ምት ነው ኤቨርተንን ቀዳሚ ማድረግ የቻለው። ነገር ግን 41ኛው ደቂቃ ላይ ማታውዝ ክሊች 41ኛው ደቂቃ ላይ ግብ አስቆጥሮ አቻ ማድረግ ቻለ። ዴማሪያ ግሬ አዲስ ፈራሚው የቀድሞ የሌስተር ሲቲ ተጫዋች ኤቨርተንን እንደገና መሪ ማድረግ ችሎ ነበር። ሆኖም ግን ራፊኛ ክሊያም ኮፐር የተሻገረለትን ኳስ አስቆጥሮ ሁለት አቻ በሆነ ውጤት ጨዋታው ሊደመደም ችሏል። እና እዚህ ጨዋታ ላይ በጣም የሚያስገርም ነገር ካለ አንድ ነገር ልንገር። ያው ሀሚሽ ሮድሪጌዝ የኤቨርተን ተጫዋች እንደሆነ ይታወቃል እና በተለይም አሰልጣኝ ካርሎ አንቸሎቲ ኤቨርተንን ለቀው ወደ ሪያል ማድሪድ ከአቀኑ በኋላ በጣም ድብርት ውስጥ የሚገኝ ተጫዋች እንደሆነ ይታወቃል እና በጣም በሚገርም ሁኔታ ከጨዋታው በፊት አንድ አስተያየት ሰጥቶ ነበረ። ሰኞ ልምምድ እስካሁን ለኤቨርተን ጨዋታ እያደረገ አይደለም በውድድር ዘመኑ እና ሰኞ ልምምድ እጀምራለሁ ብዬ አስባለሁ፣ ስለሆነም በዚህ ሳምንት አልጫወትም፣ ኤቨርተን ከማን ጋር እንደሚጫወት እንኳ አላውቅምና ልትነግሩኝ ትችላላችሁን ብሎ ሶሻል ሚዲያው ላይ ነው እንግዲህ እሱ የሚጠቀም በሶሻል ማህበራዊ ትስስር ገጹ ላይ ነው የሚለው እና ከሜዳ ውጪ ይመስለኛል የሚጫወተው አለ። ምክንያቱም ባለፈው በሜዳው ስለተጫወተ ሊድስ ነው ሊድስ ከሜዳ ውጪ ከቤሊሳ ቡድን ጋር
ኦ ከባድ ጨዋታ እስቲ የሚሆነውን እና ያለን እንደሚያሸንፉ ተስፋ አድርጋለሁ ኤቨርተኖች ብሎ አስተያየቱን መስጠት ይቻለውና በጣም ምን ያህል ኤቨርተን በኤቨርተን መቆየት እንደማይፈልግ በጣም በጣም የሚያሳብቅ ወይ ምናም ቢይል እንትላል በቃ አይፈልግም ኤቨርተን ሶቆየት እንደማይፈልግ የሚናገር አይነት አስተያየት ነው ሰጣውና ክለቡም ማሸነፍ ማልቻለም ለጥብም ጥሏል እሱ ቢኖር ምናልባትም የተሻለ ውጤት ሊመጣ እንደሚችል ግን መገመት ቀላል አይደለም ያሜስን ተጽኖ በኤቨርተን ውስጥ ተመልክተናልና ነውና ተጫዋቾን ወደ ኒውካስል ያቀናም በኒውካስል እየተፈለገም ስለሆነ ነው አስሚር ቤጎቪች አንድሮስ ታውንሴን ዴማሬ ግሪን የመሳሰሉ ተጫዋቾችን ኤቨርተኖች ማምጣታቸው ይታወቃል የሚገርም 220 ሺህ ፓውንድ ነው በሳምንት ከፈሉ እንግዲህ ኤቨርተን ከስፋለን ነው ካርሊቶ ናቸው እንግዲህ አባብሎ ወደ ኤቨርተን አመጡ እርሳቸው እርሱን ጥለው ሪያል ማድሪድ አቀኑ እሱ ዘማሪድ እንደነበር ይታወቃል ሌላው ጨዋታ ብራይተን ኤንድ ቫልቢየን ዋትፎርድን ገጥሞ አዲስ አዳጊውን ክለብ 2-0 ያሸነፈበት ውጤት ነው የተመዘገበው ሼንዳፊ እንደዚህ ኒል ሞፓይናቸው ከግቦቹን ማስቆጠር የቻሉት ሌላው ጨዋታ ቪላ እና ኒውካስል ዩናይትድን ያገናኘ ነው ቪላ 2-0 አሸንፏል ዳኒንግስ አዲስ ፈራሚው ተጫዋች እንደዚህ ደግሞ አንዋር ኤልጋሃዚ ናቸው ግቦቹን ያስቆጠሩት የልጋዚ በፍጹም ቅጣት ነው ግቡን ማስቆጠር የቻለው ክርስቲያን ፓላስና ብሬንፎርድ 0-0 ሆኖ ሲለያዩ ዛሬ የሚጠበቁ ወሳኝ ጨዋታዎች አሉ። ቀን 10 ሰዓት ላይ ማንቸስተር ዩናይትድ ከሜዳ ውጪ ሴንት ሜሪ ላይ በቅዱሳኖቹን ሳውዝሃምፕተንን የሚገጥም ይሆናል። በጨዋታው ላይ በማንቸስተር ዩናይትድ በኩል ጄደን ሳንቾ በመጀመሪያ አሰላለፍ ውስጥ እንደሚካተት ነው የተገለጸው። ያው እንደ ማርከስ ራሽፎርድን የመሳሰሉ ተጫዋቾች ጉዳት ላይ ስለሚገኙ ለዚህ ጨዋታ ብቁ አይደሉም። አጥቂው ኤዲንሰን ካቫኒ ለዚህ ጨዋታ መድረስና ለመድረስ እስካሁን እርግጥ አይደለም ምክንያቱም የኮቪድ ቀሳ ውስጥ ስለሚገኝ ማለት ነው። ይሄንን ተከትሎ ኮቪድ ይዞ ሳይሆን ተጫዋቹ የጉዞ ከጉዞ ገደባ ከሌላ ሀገር ስትመጣ እንግሊዝ ላይ እንዲያልነት እንትናል ሬድ ዞን ተብለ የሬድ ዞን የሚባሉ ቦታዎች አለ እዛ አካባቢ ስትመጣ እንዲህ አይነት እንትን ውስጥ እንድትገባ ትደረጋለ ቀሳ ውስጥ እንድትገባ ትደረጋለ የራስን ለይት እንድትቀመጥ ነው የምትደረገው ነው ለዛ ሲባል ይህ ተጫዋች ላይ ሰለፍ ይችላል ተብሎ ነው የሚጠበቀው። ሌላው ምናልባት ራፋኤል ቫራን በዛሬው ጨዋታ ላይ ልንመለከተው እንችላለን ምናልባት እንደው ተቀይሮ እንኳን ሊገባ ይችላል ተብሎ ነው የሚጠበቀው። 10 ሰዓት ላይ ጨዋታው ይጀምራል ወልቭዝ ከቶተንሃም በተመሳሳይ 10 ሰዓት ላይ ነው ጨዋታቸውን የሚያደርጉት ሞሊኒው ስቴዲየም ላይ ነው ጨዋታውን የሚያደርገው ወልቭዝ የመጀመሪያውን ጨዋታ ከዚህ ጨዋታ ጋር የሚገናኘው ምናልባት የአንድ ተጫዋች አለ በጣም የዚህ ስም ጉዳይ ያስቸገረው ነው ለወልቭስ የሩበን ኔቪስ ነው። ሩበን ኔቪስ ዩናይትድ ሊቀላቀል ይችላል ሲባል እንደነበር ይታወቃል። 177 ጨዋታዎች ለተኩላዎቹ አድርጎ 20 ግቦችን ማስቆጠር ችሏል። 2017 እንደ ጉርጉሮሳውያን ዘመን ቀመር ፖርቶን ለቆ ከመጣ ወዲህ ሩበን ኔቪስ በወልቭስ ደስተኛ ነው እኛም በርሱ ደስተኛ ነን ማንንም እንዲለቅ አንፈልግም ያለ ነው የሚገኘው አሰልጣኙ ብሩኖ ላዥ የፖርቱጋል አሰልጣኝ እንደሆነ ይታወቃል። ይሄንን ያገሩ ልጅ በደንብም ጠንቅቆ ያውቃልና የ45 አመቱ ጎልማሳ ፖርቱጋል አሰልጣኝ እንግዲህ ከቤኔፊካ መልስ ወልቭዝን ተረክቦ እንግዲህ ዛሬ ደግሞ ወሳኝ የሚባለውን ጨዋታ ያው ሲቲን አሸንፎ የመጣው ቶተናም ነው የሚገጥመውና የሩበን ኔቪስ ጉዳይ አለየለትም ግን ዛሬ ሊሰለፍ ይችላል ተብሎ ይጠበቃል። አጓጊና ተጠባቂ ጨዋታ በለንደን ደርቢ አርሰናል ቼልሲን የሚገጥምበት ጨዋታ ነው። አርሰናል ከቼልሲ 12:30 ላይ ጀምራል። በዚህ ጨዋታ ላይ በተለይም እንግዲህ በአርሰናል በኩል በመጀመሪያው ጨዋታ አርሰናል በብሬንፎርድ 2-0 ሲሸነፍ ሁለት ተጫዋቾች እንዳልተሰለፉ ይታወቃል። በሎ ፔሬሜሬ ኮባሚያንግና አሌክዛንደር ላካዜት ሁለቱም በኮቪድ ነው በህመም ነበር ሲባል የነበረው አይደለ ኮሮና ቫይረስ ይዟቸው ነው በነገር ላይ ሁለቱ ተጫዋቾች እየተሰለፉ ያልነበረውና ኦባሚያንግ ሊሰለፍ ይችላል ቢባልም ላካዜት እንደማይሰለፍ ተረጋግጧል። ከዚያ ውጪ በአርሰናል በኩል አዲስ ፈራሚ ማርቲን ኦዴጋርድ የቪዛ ጉዳይ ስላልጨረሰ በአርሰናል ማሊያ ዛሬ ማንም መለከተው ተጫዋች ነው። ከዚያ ውጪም መነሳት ካለበት ደግሞ ቼልሲ በኩል ነው። ቼልሲ ያው ሮሜሎ ሉካኩን ያሰለፈው በፕሪሚየር ሊጉ ለመጀመሪያው ጨዋታ ከዚህ በፊት ያው የመጀመሪያው ነው በርግጥ ለቼልሲ ግን በአዲስ እንደ አዲስ ከፈረመ ወደዚህ ግን ከዚህ በፊት መጀመሪያውን ጨዋታ ማከናወን ይችላል ግን በፕሪሚየር ሊጉ አይደለም ዛሬ ይሰለፋል ተብሎ ይጠበቃል። ክርስቲያን ፖልሲ ግን ኮቪድ አለበት ስለዚህ ማይሰለፍም። ለአርሰናል ይሄ ራስ መታት የሚቀንዝ ነው። እንጎሎ ካንቴ ሊሰለፍ ይችላል ተብሎ ሐኪም ዚያችን ጨምሮ ጉዳት ላይ ስለነበሩ ሊሰለፉ ይችላሉ ተብሎ ኢንኮንቴንሽን ሊሰለፉም ላይሰለፉም ይችላልበት አጋጣሚ ያለ በነገራችን ላይ ምሽት 12:30 ላይ ጨዋታቸውን የሚያደርጉ ይሆናል። ወደ ሌሎች ጉዳዮች ስናቀና ላሊጋውን እንመልከት። በስፔን ላሊጋ
ባርሴሎናና አትሌቲክ ቢልባኦ ተገናኝተው ነበር። ካታሎኒያ ቡድን ከባስክ ቡድን ጋር ተገናኝቶ ካታሎኒያውም ባስክም አቻ ተለያይቷል። ሁለቱ ቡድኖች ግብ በማስቆጠር ደረጃ ኢኒጎ ማርቲኔዝ በማስቆጠር 50ኛው ደቂቃ ላይ ቢልባኦ አንድ ለባዶ ሲመራ ነበር። ባርሴሎና ሜምፊስ ዴፓይ ባስቆጠራት ግባቻ ሆኖ ነው ማጠናቀቅ የቻለው። 93ኛው ደቂቃ ላይ በጭማሪ ሰዓት ኤሪክ ጋርሲያ በቀይ ካርድ ከሜዳ የተወገደ ተጫዋች ነው። ባርሴሎና የመጀመሪያውን ጨዋታ ማሸነፉ ይታወሳል ያለ ሊዮኔል ሜሲ ነገር ግን ከሜዳ ውጪ ተጉዞ ሁለተኛው ሳምንት ላይ ባርሴሎና ነጥብ ጥሏል። ሄታፌ ከቫሌንሲያ እንዳቻ፣ ስፓኞል ከቪያሪያል 0-0፣ ዲፖርቲቮ አላቬዝ በማዮርካ አንድ ለባዶ የተሸነፉበት ውጤት እንደዚሁ ተመዝግቧል። ላሊጋው ዛሬ ምሽት 5 ላይ ሌቫንቴና ሪያል ማድሪድን ያገናኛል። ማድሪድ ከሜዳ ውጪ ነው ጨዋታው ነው የሚያደርገው። አትሌቲኮ ማድሪድ ከዛ ጨዋታ ቀደም ብሎ 2:30 ላይ ኤሊቼን ያስተናግዳል በዋንዳ ሜትሮፖሊታኖ። ሪያል ሶሲዳድ ከራዮ ቫይካኖ 12:00 ላይ ጨዋታቸውን የሚያደርጉ ክለቦች ናቸው። በጀርመን ቡንደስሊጋ አዲስ አዳጊው ቦኸም ማይንዝን 2-0 አሸንፏል። አይንትራክት ፍራንክፉርት ከአውግስቡርግ ጋር ጨዋታውን አድርገው 0-0 ተለያይቷል። ተጠባቂው የፍራይቡርግ እና የቦሩሲያ ዶርትሙንድ ጨዋታ በ2-1 በሆነ ውጤት በቦሩሲያ ዶርትሙንድ ተሸናፊነት ተጠናቋል። ሮላንድ ሻላይ እንደዚሁም ደግሞ ኤርሜድ ማን ነው ቪቼንዞ ግሪፎ ናቸው የፍራይቡርግን ግብ ማስቆጠር የቻሉ የማሸነፊያ ግቦች። ያኒ ኬተል ነው በራሱ መርብ ላይ ግብ አስቆጥሮ ዶርትሙንድ ግብ ተጨማሪ ግብ ሳይስቆጥር ተሸንፎ ሊወጣ እየቻለው ያለ ጀደን ሳንቾ ይሄንን የውድድር ዘመን በምን መልኩ ይዘልቃል የሚለውን ነገር የምንመለከተው ነው። በጣም የከበረ ይመስላል። ግጥ የመጀመሪያውን ጨዋታ በሰፊ ግብ ልዩነት ማሸነፍ ይታወሳ። አዲስ አዳጊው ግሬተር ፉርት ከአርሜኒያ ቤልፊልድ አንዳቻ በሆነ ውጤት ተለያይቷል። ሄርታ በርሊንና ቮልፍስበርግ ተገናኝተው ቮልፍስበርግ 2-1 አሸንፏል። ባየር ሊቨርኩሰን ቦርሲያ ሞንቼግላድባህን ገጥሞ 4-0 በሆነ ውጤት ተሸንፈበት ውጤት እንዲሁ ተመዝግቧል። በቡንደስሊጋ ሆፈንሃይም ከኡኒየን በርሊን 10:30 ላይ ጨዋታቸውን ዛሬ ያደርጋሉ። ባየር ሙኒክ ከኮሎኝ 12:30 ላይ ፍልሚያቸውን የሚያከናውኑ ክለቦች ናቸው። በፈረንሳይ ሊግ ሞናኮ ከሎንስ ተገናኝተው ሎንስ 2-0 አሸንፏል። ሞናኮን ሳንቲቲን ከሊል ጨዋታቸውን አድርገው በአንዳቻ ውጤት ጨዋታቸውን የደመደሙበት ውጤት ተመዝግሟል። ዴቪድ ቤካም ሜሲን ወደ ኢንተር ማያሚ ከ2023 በኋላ ሊያመጣው እየጣረ ይገኛል። ሲቲ እስካሁን 100 ሚሊዮን ፓውንድ ላይ ቁጭ እንዳለ ነው ሃሪኬን ዝውውርን ለማጠናቀቅ። ቶተናም ተጨማሪ 50 ሚሊዮን ፓውንድ ይፈልጋል ማለት ነው። ፖግባ ይሸጥም ብሏል ሶልሻየር። የኢትዮጵያ ቡና እንደዚሁም ደግሞ የፋሲል ከነማን ውክልና ነው የምንመለከተው። በአፍሪካ ቻምፒዮንስ ሊግ ፋሲል ከነማ ኢትዮጵያ እንደሚወክል ይታወቃል። ፋሲል ከነማ በወጣው የቅድመ ማጣሪያ ድልድል መሰረት ከሱዳኑ አልሂላል ኦምዱርማን ጋር ነው ጨዋታውን የሚያደርገው። መቼ እንደሚደረግ ጨዋታው ቀኑ ይፋ ሆናል። ከዚህ በፊት በቶስ በቀናት ገደብ ነው ከ5-10 በሚለው ውስጥ አይነት ነገር ነው ሲከናወን ወይም ካፌንን ኖቲፋይ ሲያደርግ የነበረው። ግን ይፋ በሆነው መረጃ መሰረት አሁን ባለው ሁኔታ ፋሲል ከነማ ከአልሂላል ኦምዱርማን ጋር የመጀመሪያውን ጨዋታ የሚያደርገው 10:00 ላይ ባህር ዳር ዓለም አቀፍ ስቴዲየም መስከረም 2 ነው ጨዋታ ሆኖ የሚያከናውነው። መስከረም 2 2014 ቀን 10:00 ላይ በባህር ዳር ዓለም አቀፍ ስቴዲየም በእኛ ቆጣጠር ጨዋታውን እንደሚያከናውን ነው ይፋ የተደረገ። ያው ዝግጅቱን እያደረገ እንደሆነ ይታወቃል። ይህ ቡድን ፋሲል ከነማ እግር ኳስ ክለብ የተለያዩ ተጫዋቾችን ወደ ቡድኑ መቀላቀሉ ይታወቃል። ከዚያ ውጭ ደግሞ በብሔራዊ ቡድን ግልጋሎት ምክንያት ከዚህ ቡድን ጋር ወሳኝ ተጫዋቾቹ እንደሌሉ ይታወቃል። ምሳሌ ሀብታሙ ተከስተ በብሔራዊ ቡድን ግልጋሎት ላይ ልምድ ላይ በነበረበት ጉዳት ገጥሞት ከጨዋታ ውጭ ሆኗል። ሽመክት ጉኩሳ፣ ያሬድ ባዬ፣ ሱራፌል ዳኛቸው፣ ይሁን እንደሻው በዛ በመለዩ እነዚህ ተጫዋቾች አስቻሉ ታመነን ጨምሮ ማለት ነው ዝግጅት ያደርጉ የሚገኙ በብሔራዊ ቡድን ስር ነው። አስቻሉ ታመነ በቅርቡ ከቅዱስ ጊዮርጊስ ፋሲል ከነማን የተቀላቀለው ተጫዋች ማለት ነው። ከዚያ ውጭ ግን ያሉት እንደነ ኦኪኪ አፎላቢ እና አብዱል ከሪም መሐመድ ግን አዲስ ፈራሚዎቹ ከዚህ ቡድን ጋር ዝግጅት እያደረጉ እንደሆነ ይታወቃል። ምናልባት የሙጂብ ቃሲም ጉዳይ እስካሁን አለየለትም። ምን እንዴት ሊሆን ይችላል የሚለው ነገር ወደፊት የምንመለከተው ይሆናል ማለት ነው። ምክንያቱም ሙጂብ ቃሲም ወደ አልጄሪያ እስካቢ ሌላ ቀና ይችላል ተብሎ ሲጠበቅ ነበር በ3 ዓመት ኮንትራክት። ነገር ግን ክለቡ ሀሳቡን ቀይሮ እንግዲህ የሚባለው ነው ነገር ሀሳቡን ቀይሮ ወደ ኮንትራክት ከመስጠት ይልቅ ተጫዋቹን በሙከራ ለማየት ፈለገ። ነገር ግን ይሄ ሀሳብ በተጫዋቹና ወኪሉ በኩል ብዙ ተቀባይነት ያገኘ አይመስለኝም እና ሰበታ
መጀመሪያ ፈላጊ ነበር ስሙ ከሰበት ሀገር ሲያዝ ነበር አሁን ድሬዳዋ ነበር እንደው ከሰሞኑ ሲያዝ የነበረው አሁን እዛው ፋሲል ሊቀይ የሚችልበት አጋጣሚ እንደሰፋ ነው እየተነገረ የሚገኘው የዚህ ተጫዋች መዳረሻ የት ይሆናል የሚለውን እንመለከታለን ሌላኛው ኢትዮጵያን በአፍሪካ አደባባይ ላይ የሚወክለው በኮንፌዴሬሽኑ ኢትዮጵያ ቡና ነው ኢትዮጵያ ቡና ስፖርት ክለብ ከዩጋንዳው ኡራ ስፖርት ክለብ ጋር መደልደሉ ይታወቃል በዚህ መሰረት ከዚህ ቡድን ጋር መቼ ነው ጨዋታውን የሚያደርገው የሚለው ነገር ይፋ ሆኗል ልክ በተመሳሳይ መስከረም 2 ፋሲል በሚጫወትበት ቀን ፋሲል ባህር ዳር ላይ ነው ጨዋታውን የሚያደርገው ኢትዮጵያ ቡና ደግሞ ወደ ዩጋንዳ ያቀናና ናምቦሌ ተባለው ስቴዲየም ላይ ጨዋታውን ያደርጋል ከሜዳው ውጪ ነው መጀመሪያውን ጨዋታ የሚያደርግ የሚሆነው የኢትዮጵያ ቡና እግር ኳስ ክለብ መልሱን ጨዋታ ደግሞ በፈረንጆቹ ሴፕቴምበር 19 ወይም መስከረም 9 በእኛ አቆጣጠር 2014 ዓመተ ምህረት ባህር ዳር ላይ ጨዋታውን እንደሚያከናውን ይፋ ሆኗል ያው ቡድኑ እንግዲህ እንደሚታወቀው ቢሾፍቱ ላይ ዝግጅቱን እያደረገ እንደሆነ ይታወቃል ያ ካሰልጣኝ ሁኔታ ጋር በተገናኘ ጅግ ውዝግብ ውስጥ የገባ እንደሆነ ይታወቃል ኢትዮጵያ ቡና ምን አይነት መፍትሄዎች ተፈልገው እንግዲህ ምክትሉን ጨምሮ አሰልጣኝ ካሴ አራጌን ይዞ የኢትዮጵያ ቡና እግር ኳስ ክለብ ለዚህ ለአፍሪካ ኮንፌዴሬሽን ኢኮኖሚ ማጣሪያ ጨዋታ ውጤት ያመጣል የሚለውን የምንከታተል ነው የሚሆነው ወደ ሌላኛው ጉዳይ ስናቀና የክለቦችን ዝግጅት ሲሆናል በክለቦች ዝግጅት ማንሳት የሚቻለው ጅማ አባጅፋር ነው ሌሎች ክለቦች ቀድሞ ዝግጅት መጀመራቸው ይታወቃል ያልጀመሩም አሉ ሊጀምሩም እንዲሁ ከሰሞኑ ያሰቡ አሉ ዛሬ ዝግጅቱን የሚጀምረው ጅማ አባጅፋር ነው ጅማ አባጅፋር እንግዲህ አዲስ አሰልጣኝ መቅጠሩ ይታወቃል አሰልጣኝ አሸናፊ በቀለን ይዞ በኢትዮጵያ ፕሪሚየር ሊግም በኢትዮጵያ እግር ኳስ ላይ ጎምቱ የምትላቸውም ስመጥር የሚባሉ ተጫዋቾችን መሰብሰቡ ይታወቃል ያው ከዚህ በፊት እንደነ ዳዊት ስቴፋኖስን መስዑድ መሐመድን የመሳሰሉ ተጫዋቾችን ሱሌማን መሐመድ የመሳሰሉ ተጫዋቾችን ማምጣቱ ይታወቃል ዱላ ሙላቱ አድናን ናስር ሚካኤል ሐሲስ እዮብ አለማየሁ የመሳሰሉትን ተጫዋቾች ማምጣቱ ይታወቃልና እነዚህን ተጫዋቾችን ሰብስቦ ነው እንግዲህ ዝግጅት ለማድረግ ጅማ አባጅፋሮች ጥረት ያደርጉ የሚገኙት ቢሾፍቱ ላይ ደግሞ ከሰሞኑ ዝግጅታቸውን የሚያከናውኑበት ነው ዛሬ እንዲሁ ይጀምራሉ ተብሎ ይጠበቃል ከዚህ ውጪ እንግዲህ ክለቡን ለቀው በርከት ያሉ ተጫዋቾች መውጣታቸው የሚታወስ ነው በተለይም ወሳኝ አጥቂው የሆነውን ተመስገን ደረሰን ልኮ ሰላዲን ሰኢድን ማምጣቱ ይታወቃል ምን ያህል ሰላዲን ሰኢድ ለዚህ ቡድን ዝግጅትና ውጤት ማማር አይነተኛ ሚና ይጫወታል የሚለውን እንዲሁ የምንከታተል ነው የሚሆነው ስለሆነም እንግዲህ ዛሬ ጀምሮ በቢሾፍቱ የጅማ በጅፋር እግር ኳስ ክለብ ዝግጅቱን የሚያደርግ ይሆናል አዳማ በአንጻሩ በነገውለት ዝግጅቱን ይጀምራል ነሐሴ 17 ቀን 2013 ዓመተ ምህረት ዝግጅቱን ያከናውናል አሰልጣኝ ፋሲል ተካልኝ የተወሰኑ ተጫዋቾች ሆነ ወደ ቡድኑ መቀላቀሉ ይታወቃል ከቡድኑ የለቀቁ ተጫዋቾች እንዳሉ እንደዚሁ ይታወቃልና አዳማ በቢቂላ ስቴዲየም ላይ ዝግጅቱን እንግዲህ ማድረግ እንደሚጀምር በ19 ማለት ነው ረቡና 19 ጀምራ ነገ ግን ይሰባሰባሉ ነው የተባለው